በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። እግዚአብሔርን አጋዥ ብሩክ መንፈሱን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ያለውን በጸሎት መንፈሱን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ አባታችን፣ እኛ ልጆችህንን። አንተ ጌታችን፣ እኛ ባሪያዎችህንን። አንተ ፈጣሪያችን፣ እኛ ግኝቶችህንን። በእውነት የእጅህ ስራዎች እናመሰግንሃለን። በእኛ ደምቀህ ልትታይ በእኛ ከብረህ ልትኖር ፈቅደሃልና፣ ከድሃው ጎጆ በር አንኳኩተሃልና፣ እጅግ አናሳ ስንሆን ወደ እኛ መጥተሃልና፣ ስጋችንን ለብሰ ዘመዳችን ሆነሃልና፣ ያለ ልክ የተዋረድነውን ያለ ልክ ከፍ ከፍ አድርገህናልና እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ መንፈስህን፣ ጸጋህን፣ ሙላትህን፣ ክብርህን ከእኛ አላራክምና በእውነት ተመስገን። ደስታችን የሆንከው አምላካችን እኛ በአንተ ደስ እንደሚለን አንተም ደግሞ እኛን ስታይ ደስ ይልሃልና በእውነት እናመሰግንሃለን። ሁልጊዜ ተስፋ የምታደርገን በቃልህም የምትወቅረን የቀኙን መንገድ የምታሳየን እረኝነትህ መሰልቸት የሌለበት ነፍሳችንን ከብዙ ጥፋት የምትመልሳት ጌታ ተመስገን። ስለ ቸርነት፣ ስለ ምሕረት ታላቅነት ቀሪውን ሰዓት የእድሜ ዘመናችንን ሁሉ አቤቱ ባርክ። ቃልህን ለመስማት የመንፈስህን ጉልበት አቤቱ ላክልን። ቃልህን ለመናገር የመንፈስህ ጥበብ ከእኛ ጋር ትሁን። መጽናናትህ፣ አጋዥነትህ፣ አለሁ ባይነትህ፣ አለኝታነትህ ለሚያስፈልጋቸው በረሃብ ለተጎዱ፣ ሰላም ላጡ፣ በበሽታ ለሚሰቃዩ፣ የኑሮ ቀንበር ለተጫናቸው፣ ቀኑ በጭንቀት ለከበዳቸው ሁሉ ደግሞ አንተ አለሁ እንድትላቸው እንማጸናለን። ተወዳጅ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። ከእግዚአብሔር እንደሚሰማ ሆነን እንሰማ ዘንድ የቃልህንም ክብር ደግሞ ዋጋውንም እናውቀው ዘንድ አቤቱ አግዘን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። አምላካችን ማጥፋት ይችላል፣ ግን ይወቅሰናል። ጌታችን እኛን አስወግዶ አዲስ ፍጥረት መፍጠር ይችላል፣ ግን ከእኛ ጋር ይታገላል። እግዚአብሔር በስራው የማይጸጸት አምላክ ነው። ስለዚህም ሰውነት አዳምነት ክለሳ አልተደረገበትም።
ፍጥረት ሁሉ ረግቶ ያለው እግዚአብሔር በሚታገስ ፍቅር ስለሚወደን ነው። ዓለም ከተፈጠረ አንስቶ ድንጋዩም ድንጋይ ነው፣ ሰውም ሰው ነው። ዓለም ከተፈጠረ ጀምሮ እንስሳው እንስሳ ነው፣ ተክሉም ተክል ነው። እነዚህን ሁሉ ያጸና የእግዚአብሔር ፍቅር ነው። እኛ አቅም ቢኖረን ብዙ የምንለውጠው ነገር አለ። አቅም ቢኖረን ሰውን ያላስደሰተንን ድንጋይ አድርገን ድንጋዩን ሰው እናደርገው ነበረ። ፍጥረት የረጋው በእግዚአብሔር ትዕግስት ነው። አዎ እግዚአብሔር ይወቅሳል። እግዚአብሔር የሚወቅሰን ለእኛነታችን በማዘን ብቻ አይደለም፣ ለልፋቱ በማዘንም ነው። እግዚአብሔር ለፍቶብናል። እግዚአብሔር ደክሞልናል። የፈውስ ሁሉ የመጀመሪያው መነሻ፣ የመዳን ሁሉ የመጀመሪያው ግኝት በሽታን ማወቅ ነው። ሰዎች ብዙ ዋጋ የሚከፍሉት የሚመረመሩት በሽታቸውን ለማወቅ ነው። የመንፈስ ቅዱስ ወቀሳ በነፃ ጉድለታችንን የሚያሳይ ነው። ዛሬ ሰዎች በሽታዬ ምንድን ነው የሚለውን ለማወቅ በሚሊዮን ያወጣሉ፣ በነፃ ያውም እርግጥ የሆነውን ያውም ፈውስ ያለውን። በሽታችንን ማወቅ የመንፈስ ቅዱስ ጸጋ ነው። የመንፈስ ቅዱስ ወቀሳ ከተለየን አስቸጋሪ ነው። ወዳጆቻችን ይወቅሱናል። አንመለስ ስንል ዝም ይሉናል። ከጥፋታችን በላይ የእነሱ ዝምታ ይጨንቀናል። ምክንያቱም ወደ ገደል ስንሄድ ተመለስ የሚለን ድምፅ በመቆሙ ውድቀታችን ትንሣኤ የሌለው መስሎ ይሰማናል። የመንፈስ ቅዱስ ወቀሳ የወዳጅነቱ ማሳያ ነው። የመንፈስ ቅዱስ ወቀሳ የአብሮነቱ መግለጫ ነው። መንፈስ ቅዱስ የሚወቅሰንን ማለት ክርስቲያንን ማለት ነው። ልብ አድርጉ፣ መንፈስ ቅዱስ በሕሊና ሕግ ይወቅሰናል። ምክንያቱም ወቀሳ ሁል ጊዜም የሕግ መነሻ ይፈልጋል። በሀገር ላይ ክስ ሁሉ የሕግ መነሻ እንደሚፈልግ ወቀሳ ሁሉ የመርህ መነሻ ይፈልጋል። አስቀድሞ በሰጠን በሕሊና ሕግ መንፈስ ቅዱስ ይወቅሰናል። ብዙዎቻችን ሕልምና ራእይ እንጠብቃለን። እግዚአብሔር ከሰጠን ቋሚ መግለጫዎች፣ ቋሚ ጠቋሚዎች አንዱ አእምሯችን ነው። በሐሰተኞች የሚነዳውን ህዝብ ስታዩ ህልምና ራእይ ስላጣ አይደለም፣ አእምሮን መጠቀም ስላልቻለ ነው። አእምሮም የእግዚአብሔር ስጦታ ነው። አእምሮአችንንም መጠቀም አለብን። አእምሮአችንን በምንጠቀምበት ነገር እግዚአብሔር ህልምና ራእይ አይልክም። አንዳንድ ነገሮች በአእምሮ የምንገነዘባቸው ናቸው። ሰውየው የሚጠይቁት ማን መሆኑን አላወቁም። አንተዬ የእንትን መንገድ ቤት በኩል ነው ይሉታል። ለካ በሽተኛ ኑሯል። እሱንማ አውቀዋለሁ ራሴ እመራዎታለሁ እያለ ሲሄዱ እገደል አፋፍ ላይ እዚህ ነው አላቸው። በጣም ተበሳጭተው እብድ አሉት። እብድማ እብዱን የተከተለው ነው አላቸው። ዛሬም እብዱ ማን ነው?
እብዱን የተከተለው ነው። ሐሰተኛ ተብሎ እዛ ጋ የቆመ አውቃለሁ ባዩ እሱ አይደለም የሚተቸው፣ ተከታዩ ነው የሚተቸው፣ ተከታዩ ነው የሚወቀሰው። እንዴት አንድ ሰውን 20,000 አይምሮ እንዴት መገንዘብ አቃተው? እግዚአብሔር በአይምሮ የምትገነዘቡትን ነገር ነቢይ አይልክበትም፣ ህልም አይልክላችሁም፣ ራእይ አይልክላችሁም። መጀመሪያ አይምሯችሁን ተጠቀሙ። አእምሮ የእናንተ ውጤት አይደለም፣ የእግዚአብሔር ስጦታ ነው። ይህንን አእምሯችንን የሰጠን እግዚአብሔር ነው። በአእምሮ አንዳንድ ነገር እንገንዘብ። ታዲያ ሐሰተኞች አእምሯችንን ልንጠቀም ስንል አታምኑም ማለት ነው ይሉናል። አእምሮን መጠቀምና አለማመን ልዩነት አለው። እምንጸልየውን እንኳ ገብቶን አሜን የማንልበት ከሆነ ምንም በተመስጦ ብንጸልይ ቅድመ እግዚአብሔር አይደርስም። ምክንያቱም በአይምሯችንና በመንፈሱ ስንጸልይ ነው ቅድመ እግዚአብሔር የሚደርሰው። ለጸሎት የመንፈሱ አጋዥነት ብቻ አይደለም፣ የአይምሮ ትብብርም ያስፈልጋል። አይምሮ ማለት ውስብስብ ነገር አይደለም። አእምሮ አወቀ እውቀት ማለት ነው። እግዚአብሔር በእውቀት ፈጥሮናል። እግዚአብሔር ለእውቀት ፈጥሮናል። እግዚአብሔር በእውቀት ፈጥሮናል። እግዚአብሔር ለእውቀት ፈጥሮናል። መንፈስ ቅዱስ ይወቅሳል። ዛሬም እንቀጥላለን። መንፈስ ቅዱስ 12ኛ መግለጫ ላይ የሚመሰክር ነው ብለናል። በእርግጥ መንፈስ ቅዱስ ስለ ወልድ የሚመሰክር ነው። በአካላተ ሥላሴ ውስጥ አብ የምወደው ልጄ ነው ብሎ ስለማን ይመሰክራል? ስለ ወልድ ይመሰክራል። ወልድ ደግሞ አባቴ እርሱ ነው ብሎ ደግሞ ስለ አብ ይመሰክራል። መንፈስ ቅዱስ ደግሞ ስለ ወልድ ይመሰክራል። በሥላሴ አካላት ውስጥ አንዱ ስለ አንዱ ይመሰክራል። አንድነት የምንለው ምንድን ነው ካልን፣ ወደኛ ዓለም አምጥተን የአንድነትን ዳሰሳ ከጀመርን አንዱ ስለ አንዱ መመስከሩ ነው። በእውነተኛ አንድነት ውስጥ ስለ ራሱ የሚናገር የለም፣ ስለ ሌላኛው መልካምነት የሚናገር ነው። መንፈስ ቅዱስ የሚመሰክር መንፈስ ነው። አንዳንድ ነገሮችን በሕሊና ብይን ውስጥ ለማሳለፍ ምስክር እንፈልጋለን። ሕይወት ማለት በየቀኑ ውሳኔ የምትጠይቅ ፍርድ ቤት ናት። በየቀኑ እየወሰንን ነው የምናልፈው። አንድ ዳኛ ለመወሰን የሕግ ትምህርቱ የሕግ አንቀጹ ብቻውን ልበ ሙሉ ያደርገው። ስለዚህም ከሕጉ አንጻር የሚቆም ስለ ሕጉ ጠበቃ የሚሆን አቃቢ ሕግ እንላለን አይደለ? የሕጉ ጠባቂ እዚህ ጋር ይቆማል። እዚህ ጋር ደግሞ ጠበቃ ይቆማል። ሌሎችም ምስክሮች ደግሞ ይመጣሉ። በእነዚህ ሁሉ መሃል ሚዛናዊ ሆኖ ፍርድ ይሰጣል። በየቀኑ ውሳኔ በሚፈልግ ሕይወት ውስጥ ምስክር እንፈልጋለን። አንዱ ምስክራችን መንፈስ ቅዱስ ነው። በሕይወታችን ውስጥ ውሳኔ ለማድረግ ቃሉና መንፈሱ ይደግፉኛል ወይ? ቃሉና መንፈሱ ካልደገፉን ውሳኔያችን ትክክል አይደለም። መንፈስ ቅዱስ የሚመሰክር መንፈስ ነው። አንዳንድ ነገሮቻችን መልካም ናቸው፣ ነገር ግን አድርገን ልበ ሙሉ አያደርጉንም። አድርገን እንጨነቃለን፣
አድርገን የሰዎችን አስተያየት እንፈልጋለን፣ እሱንም እናጣለን። መንፈስ ቅዱስ ትክክል ናችሁ አርፋችሁ ተኙ ይለናል። የመንፈስ ቅዱስ ምስክርነት በየዕለቱ በሕይወታችን ውስጥ ያስፈልገናል። ይህ ዓለም በመልካምነታችን እንኳ እንድንጸጸት የሚያደርገን ዓለም ነው። የሰዎች የማይረካ ፍላጎታቸው እንዳናርፍ የሚያደርገን ዓለም ነው። መንፈስ ቅዱስ ግን ይመሰክርልናል። አይምሯችን ሲታወክ ከሚመጡብን ችግሮች አንዱ ሳንበድል የበደልን ይመስለናል። ያልበደልናቸውንም ይቅርታ ለመጠየቅ ይዳዳናል። የጥፋተኝነት ስሜት ያሰቃየናል። መንፈስ ቅዱስ ይመሰክርልናል። መንፈስ ቅዱስ በቃሉ ሚዛን ሕይወታችንን ኑሯችንን እየመዘነ ልክ ናችሁ፣ ወደፊት ሂዱ ይለናል። የመንፈስ ቅዱስ ምስክርነት ለአእምሮ ጤንነታችን አስፈላጊ ነው። ያለ መንፈስ ቅዱስ አእምሯችንን ገንዘብ ማድረግ አንችልም። ባለፈው እንዳልነው ነው። ስትጸልዩ አእምሮዬን ገንዘብ አድርግልኝ ብላችሁ ጸልዩ። ስትጸልዩ አእምሮዬን ገንዘብ አድርግልኝ ብላችሁ ጸልዩ። አእምሯችንን ገንዘብ የምናደርገው በመንፈስ ቅዱስ ነው። መንፈስ ቅዱስ የሚመሰክር መንፈስ ነው። እውነት ተናግረን ዓለም ሁሉ ሊጠላን ይችላል፣ ሊያወግዘን ይችላል። የመንፈስ ቅዱስ ምስክርነት ከዓለም ሁሉ ውግዘት በላይ ሆኖ ያረጋጋናል። እውነት ያለ ደጋፊ ብቻዋን ትቆማለች። እውነት ያለ አጨብጫቢ ብቻዋን ትቆማለች። እንደውም እውነት በምድር ላይ ብቸኛ ነው የሚያደርጋችሁ። እውነት በምድር ላይ አእምሮውን እንደለቀቀ ሰው እንድትታዩ ነው የሚያደርጋችሁ። ጌታችን ኢየሱስ ክርስቶስ እውነት ሆኖ በመምጣቱ ዓለም አበባ ይዛ አልተቀበለችውም። ስም ነው የሰጠችው። ልንናገረው የሚከብደንን ስም ተሸክሟል። እርሱ የሰማይና የምድር ጌታ በፈጠረው አንደበት ተሰድቧል። ሰዎች የሰውን ልጅ ማን ይሉታል አለ የሚባለውን ለመስማት እርሱ ብርቱ ነበረ። የምትባሉትን ለመስማት ብርቱ ሁኑ። ደስ የሚላችሁ ሰዎች የሚሏችሁን እሱ አይላችሁም። እግዚአብሔር የራሱ መጥሪያ አለው። እግዚአብሔር የራሱ የሆነ የቁልምጫ ስም አለው። ክብር ምስጋና ለእርሱ ይሁን። የሚመሰክር ነው መንፈስ ቅዱስ። መንፈሱ ከመሰከረልን መጨነቅ የለም። መንፈሱ ከመሰከረልን መበርገግ የለም። ሺህ ወዳጅ አጠገባችን ከሚቆም መንፈሱ ቢቆምልን ይሻልናል። መንፈስ ቅዱስ የሚመሰክር መንፈስ ነው። መንፈሱ ለመንፈሳችን እንደሚመሰክር ቃሉ ይነግረናል። ለውስጠኛው ማንነታችን የዓለም ፍልስፍና የዓለም ጥበብ ሊደርስበት ለማይችለው ለውስጠኛው መንፈሱ ይመሰክራል። ምስክርነት አለማግኘት የይለፍ ቃል አለማግኘት ነው። የይለፍ ወረቀት ያልያዙ ከሀገር አይወጡ። የይለፍ ቃል ያልያዙ ምንም ስራ መስራት አይችሉ። በህይወት ውስጥ የይለፍ ቃል የምናገኘው በመንፈስ ቅዱስ ምስክርነት ነው። ወደፊት ሂዱ፣ ገስግሱ ይለናል። ካዳመጡት ዛሬም መንፈሱ ይናገራል። እሱ ለውስጠኛው ማንነት ስለሚናገር ጸጥ ካላልን ወደ ጽሞና ካልመጣን ይህንን ድምፅ መስማት አንችልም። ድምፅን ለመስማት ድምፅን ማጥፋት አለብን። ይሄ የምናገረውን ቃል ለመስማት ሌሎች ድምፆች ጸጥ ማለት አለባቸው። ሌሎች ዓለማዊ ድምፆች ጸጥ ሲሉ የመንፈሱን ድምፅ
መስማት እንችላለን። አዎ መንፈሱ የሚመሰክር ነው። ለምንድን ነው በነፃነት የሚንጎማለሉ ወንጀለኞች እንቅልፍ የላቸው? ያለ በደሉ የታሰረ እስረኛ ደግሞ ተኝቶ ያድራል። መንፈሱ ስለሚመሰክርለት ፍርድ ቤት ነፃ ናችሁ ከሚላችሁ መንፈሱ ነፃ ናችሁ ቢላችሁ ይሻላል። መንፈስ ቅዱስ የሚመሰክር እሱ ሲመሰክር፣ በመከራ ውስጥ ብትሆኑ፣ በሐሰት ብይን ውስጥ ብትሆኑ፣ ስማችሁ ቢጠለሽ እንኳን ልባችሁ ሙሉ ነው። ሰው ሺህ ሰራዊት ይመኛል፣ ከሺህ ሰራዊት የመንፈስ ቅዱስ ምስክርነት ይበልጣል። አዎ እግዚአብሔር መንፈስ ቅዱስ የሚመሰክር ነው። የሚመሰክረው ደግሞ ለመንፈሳችን ነው። አንዳንድ ጊዜ የያዝነውን ለማስጣል ጠላት ድምፅ ያበዛብናል። አንድ የሩቅ ምስራቆች አንድ ምሳሌ አለ። አንድ የቡድሃ ካህን በመንገድ ላይ በግ ይዞ ሲሄድ ሌቦች ለመንጠቅ ሞከሩና አያያዙን አይተው እንደማይነጥቁ ገባቸው። ስለዚህ ተማከሩ። ሰባት ውደን አለፍ አለፍ ብለን እንቁምና አንተ ቅዱስ የቡድሃ ካህን ቡድሃ ነው የምላችሁ፣ እዚህ ሀገራችን ቡድሃ አይደለም። አንተ ቅዱስ የቡድሃ ካህን እንዴት ውሻ ትይዛለህ እንለዋለን። ይህንን ድምፅ ስንደጋግምበት በጉን ይጥልልናል፣ የምንፈልገው እናገኛለን አሉ። ራቅ ራቅ ብለው ቆሙ። አንተ ቅዱስ ካህን እንዴት እርኩስ ውሻ ትይዛለህ ሲሉት፣ አየውና ምን ማለቱ ነው ብሎ ይዞ ሄደ። አሁንም ቀጣዩ ደግሞ ደገመለት፣ ይህን ድምፅ ተጠራጠረ። በሶስተኛው ለቀቀው። የያዝነውን እውነት፣ የያዝነውን ወንጌል፣ የያዝነውን ስመ እግዚአብሔር ጠላት ለማስጣል ይህንን ድምፅ ይጠቀማል። ድምፆች ሲደጋገሙ መንገዴ ልክ አይደለም ወይ እንላለን። ያን ጊዜ መንፈስ ቅዱስ ይመሰክርልናል። ለመንገድ ልከኛነት ሚዛኑ መጽሐፍ ቅዱስ ነው እንጂ ሰዎች አይደሉም። ሚዛኑ ባህል አይደለም። ሚዛኑ የማህበረሰብ ብይን አይደለም። ሚዛኑ የደቦ ፍርድ አይደለም። ሚዛኑ ቃሉ ነው። ሰማይና ምድርን ያጸና ቃል እኔን ለማጽናት ብቁ ነው፣ እናንተን ለማጽናት ብቁ ነው። መንፈሱ ለመንፈሳችን ይመሰክራል። ጠላታችን እንድንደናገር ድምፆች ያበዛል። በጉን ውሻ ነው ይለናል። የያዛችሁት ውሻ ምንድን ነው ይላል። በኃይል ሊያስጥለን ሲያቅተው በጥበብ በማታለል ሊያስጥለን ይሞክራል። የያዝነውን መጠራጠር የለብንም። የሚደንቅ ነው ወገኖቼ፣ ሰው የያዘውን ሰው ለመጣል ብዙ የሰው ድምፅ አያውከው፣ የያዘውን አምላክ ለመጣል ግን የሰው ድምፅ ይጠብቃል። ሴቶች አንድ ወንድ እጮኛ ይዘው ጣሉ ብትሏቸው እንደውም እየወደዱት ይመጣሉ። ወንዱም እንደዚሁ ፍቅር ይጨምራል። እንደውም ያበሻ ነው እልህ ደግሞ ስላለበት ደግሞ በጣም እየወደደ ይመጣል። እግዚአብሔርን ግን በምክንያትም ያለ ምክንያትም ይጥላል። መንፈሱ ይመሰክራል። መንገድህ ልክ ነው፣ ያለበት ጎዳና ልክ ነው። ከቃሉ የበለጠ ምን ልክ አለ? አንድ አምላክን ከማምለክ የበለጠ ምን ልክ አለ? ከመዋደድ የበለጠ ምን ልክ አለ? ያለ ዘር፣ ያለ ጎሳ፣ ያለ ቋንቋ አጥር አንድ ከመሆን የበለጠ ምን ልክ አለ? እውነትን ለማግኘት እኮ ሰው ኮሌጅ መግባት የለበትም። በፍልስፍና ማዕከል መጠመድ የለበትም። እውነት ለአፋችን፣ እውነት ለጆሯችን ቀርባለች። እውነት ጆሯችን ላይ ደርሳለች፣ ሰምተናታል። እውነት አፋችን ላይ ተቀምጣለች፣ እንመሰክራታለን። የመንፈስ ቅዱስ ምስክርነት ባይኖር ኖሮ ከክርስትና ወጥተን ነበረ።
ከቤተ ክርስቲያን አካልነት ተገንጥለን ነበረ። ዛሬም በቤቱ የተከለን የመንፈስ ቅዱስ ምስክርነት ነው። ሰይጣን ብዙ ዘመን ያደናግራል። የሰይጣን አንዱ ተግባሩ ማደናገር ነው። ልክ አይደለህም ማለት ነው። የሚያሳዝነው ስንጠጣ፣ ዓለማዊ ስንሆን፣ ራሳችንን ስንጎዳ ያልከበርናቸው የእግዚአብሔርን ቃል ስናነብ ይከብዳቸዋል። ሲመረሩብን የኖሩ አሁን ወደ ቤተ ክርስቲያን ስንመጣ መጠጣትማ ምናለ የወንድ ልጅ ወግ አይደለም ወይ ይላሉ። ይሻለኛል ይላሉ፣ ሬሳ ታቅፎ መኖር ይሻለኛል ይላሉ፣ የሚያውካቸውን ታቅፎ መኖር። መለወጣችንም የሚያስደስተው መንፈስ ቅዱስን ብቻ ነው። መለወጣችን የሚጨበጨብለት አይደለም። ትዕግስታችን የሚጨበጨብለት አይደለም። ወደ እግዚአብሔር ማቅነታችን የሚጨበጨብለት አይደለም። ከዓለም ምስክርነት እንዳትጠብቁ፣ ከመንፈሱ። መንፈሱ ለመንፈሳችን ምን ይላል? ይመሰክራል። ያለኸው በትክክለኛው መንገድ ላይ ነው ይለናል። ይሄ መንገድ የሚያሳስት አይደለም። ራሱ ጌታችን መንገድ ነኝ ያለበት ነው። መንገድ አትፈልጉ፣ ብዙ መንገዶች ሊኖሩ ይችላል። ራሱ መንገድ ነው። ሐዋርያት የሄዱበት፣ ሊቃውንት የሄዱበት፣ ቅዱሳን አባቶች የሄዱበት፣ ደናግል መነኮሳት የሄዱበት፣ ዓለምን የናቁ የመነኑ ሁሉ የሄዱበት መንገድ ነው። ቀጥ ያለ መንገድ ነው። ይሄ መንገድ እስከ ዕለተ ምጽአት ድረስ ይቀጥላል። መንገዱ የሚያበቃው ወይም መንገዱ የሚያዳርሰው መንግሥተ ሰማያት ላይ ነው። አዎ መንፈሱ ይመሰክራል። በከንቱ ወቀሳ ስንሰቃይ መንፈሱ ይመሰክርልናል። ንስሐ ማለት በከንቱ ወቀሳ ራስን ማንገላታት ነው አይደለም። ንስሐ ማለት በከንቱ ወቀሳ ራስን ማሰቃየት አይደለም። አንዳንድ ጊዜ መመጻደቅ ውስጥ እንገባና በከንቱ ወቀሳ እንሰቃያለን። መንፈስ ቅዱስ እውነት በመሆኑ ያለ ኃጢአታችን አይወቅሰንም። በኃጢአታችን ደግሞ አያልፈንም፣ ወዳጅ ስለሆነ። በከንቱ ወቀሳ እንድንሰቃይ የሚያደርገን ሰይጣን ነው። ብዙ ወላጆች ልጃቸውን ተቆጡ፣ በጥፋቱ ገሰጹ፣ ልጁ ራሱ ላይ ወሰነ። ምን ነው ያን ቀን ባልወቀስኩ ይላሉ። ለምን አይወቀስም? ይሄ ልጅ እኮ ወቀሳን አልቀበልም ብሎ ሞትን የሚመኝ ከሆነ ከሞተ ቆይቷል። የለም እኮ ወገኖቼ፣ በከንቱ ወቀሳ የሚሰቃዩ ብዙዎች ናቸው። የሰዎችን ስሜት እያየን ለእውነት ፍሬ ላንይዝ እንችላለን። ይልቁንም የእኛ የሆኑትን እናቀናለን። መንፈስ ቅዱስ ይመሰክርልናል። የዚያን ጊዜ ከሐሰተኛ ወቀሳ እንድናለን። የሚመሰክር መንፈስ ነው። 13ኛ አምልኮን ብቁ የሚያደርግ ዮሐንስ ወንጌልን በምናጠናበት ጊዜ ስለ መንፈስ ቅዱስ ከምናገኘው እውነት አንዱ አምልኮን ብቁ የሚያደርግ ነው። የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔር መንፈስ ነው ማለት በዚህ ክፍል ላይ መንፈስ የሚለው ቃል እንደየአገባቡ የሚተረጎም ነው። እግዚአብሔር መንፈስ ነው ማለት ምን ማለት ነው? ምሉ በኩልህ ነው ማለት ነው። መንፈስ የሚለው ቃል ለእግዚአብሔር ሲነገር በዘመን በስፍራ የማይወሰን ማለት ነው። በዘመን የማይወስኑት ዘለዓለማዊ፣ በስፍራ የማይወስኑት ምሉ በኩልህ ነው። እግዚአብሔር መንፈስ ነው። አምልኳችንን ብቁ የሚያደርገው
በደብረ ገሪዛን በኢየሩሳሌም መስገድ አይደለም። አምልኳችንን ብቁ የሚያደርገው የእግዚአብሔርን ሕልውና ጠባዩንና ባህርያቱን ተገንዝበን ማምለክ ነው። እግዚአብሔር መንፈስ ነው። በሁሉ የሞላ አምላክ ነው። ለሚፈልጉት ሁሉ ቅርብ ነው። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ልብ አድርጉ፣ እግዚአብሔርን እንደፈለግ ነው ማምለክ አንችልም። በብሉይም በሐዲስም አምልኮ ሕግ አለው። በዚህ መንገድ ነው የምታመልኩኝ ብሎ መመሪያ ሰጥቶናል። እግዚአብሔር ማለት የትም ፍጪው ዱቄቱን አምጪው ብሎ አምልኮን የሚቀበል አምላክ አይደለም። እኔ የምመለከው በዚህ መንገድ ነው ብሎ በአምልኮ መስፈርቱ የሚቀበለን አምላክ ነው። ስለዚህም በብሉይ ኪዳን ዘመን የመንደር እሳት አምጥተው ለእግዚአብሔር ያጤሱ ዕጣን ያሳረጉ ነበሩ፣ ተቀስፈዋል። እግዚአብሔር በመንደር እሳት አይከብርም። እግዚአብሔር የሚከብረው በመሰዊያው እሳት ነው። ምን ማለት ነው? ለዘመናችን ትርጉሙ ዘመን ባመጣቸው በስሜት መደናገሮች አምልኮን ብናቀርብ እግዚአብሔር አይቀበለንም። እግዚአብሔር አምልኳችንን የሚቀበለው በቀራንዮ ፍም፣ በቀራንዮ ፍቅር ተነክተን ስንሰዋለት ነው። ዛሬ ትውልድን ለመያዝ ተብለው የሚደረሱ ድርሰቶች፣ ዝማሬዎች ሊኖሩ ይችላሉ። አምልኮ ግን ትውልድ መያዣ አይደለም፣ እግዚአብሔርን ማክበሪያ ነው። እንደፈለግን እግዚአብሔርን ማምለክ አንችልም። ለአምልኮ የሰጠን መርህ አለ፣ ለአምልኮ የሰጠን ሕግ አለ። በዛ መሰረት እግዚአብሔርን እናመልከዋለን። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። መንፈስ ቅዱስ አምልኳችንን ምን ያደርገዋል? ብቁ ያደርገዋል። የሚገርም ነው። እግዚአብሔር ሁሉ በሁሉ ነው። መንፈስ ቅዱስ ሁሉ በሁሉ ነው። ለእኛ የጸሎት ቃል ያቀብለናል፣ በመንበሩ ሆኖ ደግሞ ጸሎታችንን ይመልሳል። አንዳንድ ጊዜ የምንጸልየው ጸሎት በአይምሯችን ፍጹም ያልነበረ ነው። እሱ ቃሉን ያቀርባል፣ እሱ መልሱን ይሰጣል። ሁሉ በሁሉ የሆነ አምላክ ነው። ጸሎታችንም የኛ አይደለም። የዳዊትን መዝሙር በመንፈስ ቅዱስ የተደረሰ ነው የምንለው አይደል እንዴ? ስለዚህ ጸሎቱም ምስጋናውም የመንፈስ ቅዱስ ነው። እግዚአብሔር ይመስገን። እንደዚህ ታግዘን ክርስቲያን መሆን እንዴት ነው የከበደን? እንደዚህ ታግዘን እግዚአብሔርን ማምለክ እንዴት ነው የከበደን? ለአጋንንት የሚሰግዱ ለጣዖታት የሚንበረከኩ ምንም እኮ አጋዥ የላቸውም፣ ግን አጓድለው አያውቁም ወገኖች። እንደውም ክብረ ነክ እኮ ነው። በግ ተሸክማችሁ ነው፣ ሱፍ ለብሶ በግ ተሸክሞ ነው የሚሄደው። ሱፍ ለብሶ ጀበና ይዞ የሚቀዳ ነው። ለክብርም አይመጠንም እኮ የአጋንንት አምልኮ። የእግዚአብሔር አምልኮ እኮ ክብር ያለው ነው፣ ክብር ያለው ነው። ሰውነታችሁን ቅዱስ፣ ንጹህ፣ ሕያው መስዋዕት አድርጋችሁ አቅርቡልኝ የሚል ነው። መንፈስ ቅዱስ እውነተኛውን መስዋዕት እንድናቀርብ ያግዘናል። በመንፈስና በእውነት እግዚአብሔር በእውነት የሚከብር አምላክ ነው። እግዚአብሔር ይመስገን። ስለ ዝናብም እግዚአብሔር ማመስገን አለብን ወገኖቼ፣ አመስገን አለብን። የሚዘንበው በፓርላማ ውሳኔ አይደለም፣ እግዚአብሔር ስለራራልን ነው። ይህንን ሰማይ የትኛውም የዓለም ሕግ መወሰኛ ምክር ቤት አያዘው። ይህንን በማጣት ሕይወት ሊቆም ይችላል። ስለዚህ ክረምቱም ስራው ነው፣ እኛም ደግሞ የእግዚአብሔርን ቃል መማር ስራችን ነው።
ይልማ ደሬሳ የሚባሉ የሀገራችን ትልቅ ሚኒስትር ነበሩ፣ የገንዘብ ሚኒስትር ነበሩ። እና በጣም ትጉ ሰው ናቸው፣ በጣም የተማሩ ሰው ናቸው። ታዲያ እሳቸው ቢሮ ገብተው ከእሳቸው በኋላ የሚረዳቸው ሰራተኛ አርፍዶ መጣ። ለምን አርፍደህ መጣ አሉት። አይ ዝናብ ይዞኝ ነው አላቸው። እንግዲያው መስከረም ሲወጣ ትመጣለህ ብሎ ሸኙት። ዝናቡ የሚዘንባል ጥላ ይዞ ስራ የሚሄድ ነው። እግዚአብሔር በተፈጥሮ ውስጥ ሁልጊዜ መጋቢነቱን ያሳየናል። እግዚአብሔር ይመስገን። እንቀጥላለን። በዮሐንስ ወንጌል ውስጥ መንፈስ ቅዱስ የተመሰለባቸውን ሁለት ነገሮች እናነሳለን። የመጀመሪያው ርግብ ነው። በዮሐንስ ምዕራፍ 1 ቁጥር 32 ላይ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱም ላይ ኖረ ይላል። ጌታ በተጠመቀ ጊዜ መንፈሴ ሥጋ በለበሰ ሁሉ ላይ አይኖርም ያለው እግዚአብሔር በአምሳለ ርግብ መንፈሱ ወረደ። ይሄ የእግዚአብሔርን ሕርቅ ማሳያ ነው። ይሄ እግዚአብሔርን ጉብኝት ማሳያ ነው። ይሄ የተዘጋ ሰማይ መከፈቱን ማሳያ ነው። መንፈስ ቅዱስ በርግብ አምሳል ወረደ። ርግብ የዋህ ናት። መንፈስ ቅዱስ የዋህ ነው። የዋህ ማለት ምን ማለት መሰላችሁ? እያወቀ የሚወዳችሁ ነው። ያውቃችኋል። የዋህ ሞኝ አይደለም። እኛ አገር ቅልቅሎች አሉ። የጠባይ ቅልቅል፣ የስያሜ ቅልቅል አለብን። የዋህ ማለት እውቀትና ፍቅር በአንድነት ያሉት ማለት ነው። የዋህ እያወቀ ነው የሚወደን፣ እያወቀ ነው የሚያልፈን። የዋህ የመለወጣችንን ቀን ናፋቂ ነው። መንፈስ ቅዱስ የዋህ ነው። ርግብ ጻዳ ነው። መንፈስ ቅዱስ ቅዱስ ነው። ከርኩስ መንፈስ የሚለየው መንፈስ ቅዱስ በሚል ነው። መንፈስና ቅዱስ። አንድ ልጨምርላችሁ፣ መንፈስ የሚለውን አብም ወልድም ይጋሩታል። ረቂቃን በመሆናቸው ቅዱስ የሚለውንም አብም ወልድም ይጋሩታል። ቅዱስ በመሆናቸው መንፈስ ቅዱስ በተለየ ሁኔታ የመንፈስ ቅዱስ የአካሉ ስም ነው። መንፈስ ቅዱስ ጻዕዳ ነው፣ ቅዱስ ነው፣ ረቂቅ መንፈስ ነው። ርግብ ይላሉ አባቶቻችን፣ ከጎጆዬ አንድ ሳር ተመዘዘ ብላ ጎጆዋን ጥላ አትሄድም። መንፈስ ቅዱስም ዛሬ በደሉ ተሳሳቱ ብሎ ጥሎን አይሄድም። ይወቅሰናል፣ ለንስሐ ያበቃናል፣ እንደገና እስክንቆም ድረስ ይደግፈናል። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። መንፈስ ቅዱስ የርግብ ምሳሌ ነው። ያ ማለት ርግብ መንፈስ ቅዱስ ነው ማለት አይደለም። በአምሳለ ርግብ ነው የወረደው። በርግብ አምሳል ነው የወረደው። እርሱ ሰማይና ምድር የማይችሉት ነው። ከመንፈስ ወዴት ይሄዳል የተባለለት በምጥቀቶችም በጥልቀቶችም ያለ ነው። ሁለተኛ መንፈስ ቅዱስ በውሃ ተመስሏል። የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ከበዓሉም በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ፣ መንፈስ ገና አልወረደም ነበርና። ኢየሱስ ስላልከበረ ምን ማለት መሰላችሁ? በመስቀል ላይ ስላልዋለ። ዓለም የሚጠራው በመስቀል ላይ መዋሉን ውርደት ነው። ኢየሱስ ክርስቶስ ግን እንደ ሹመት ቀን ይናፍቀው ነበረ። እኛ የምንድንበት ቀን ስለሆነ ስላልከበረ ማለት ስላልተሰቀለ መንፈስ አልወረደም። ካሳ እስኪከፈል ድረስ መንፈስ ቅዱስ አልወረደም። መንፈስ ቅዱስ የወረደው ካሳ ከተከፈለ በኋላ። መንፈስ ቅዱስ በምን ተመስሏል? በውሃ ተመስሏል። ውሃ ለመኖር አስፈላጊ ነው። መንፈስ ቅዱስም የህልውና መሰረት ነው። በነገራችን ላይ መንፈስ ቅዱስ ህይወት ነው። ህይወትነቱ ለራሱ ለአብና ለወልድም ነው።
አብና ወልድ አንድ እስትንፋስ ነው ያላቸው። እሱ ማን ነው? መንፈስ ቅዱስ ነው። አብ ወልድ በመንፈስ ቅዱስ ሕያዋን ይባላሉ። መንፈስ ቅዱስ የሥላሴ ብቻ አይደለም፣ የፍጥረት ሕይወትም ነው። አዳምን ከአፈር ላይ ብድግ ያደረገው የመንፈሱ ሕይወት ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ሰው ከአፈርነት የተነሳው በመንፈስ ቅዱስ ሕይወት ነው። ተሸክመን የምንዞረው ደመ ነፍስም ሕያው ነፍስም የመንፈስ ቅዱስ ገንዘብ ነው። አሁንም ልጨምርላችሁ፣ የእንስሳት በምድር ላይ የሚንቀሳቀሱበት ሕይወት የመንፈስ ቅዱስ ነው። እጽዋት ልምላሜ ያላቸው አይደለም? እጽዋት እንደ ሰው ናቸው። ይወለዳሉ፣ ያድጋሉ፣ ይሞታሉ። የእጽዋት የልምላሜ ሕይወታቸው መንፈስ ቅዱስ ነው። በሰማይና በምድር አንድ ሕይወት ነው ያለው፣ እሱም መንፈስ ቅዱስ ነው። የሕይወት የሕይወት ብሎ የዘፈነው ጥላሁን ገሠሠ ዛሬ በሰማይ እንደሚታረም እርግጠኛ ነኝ። የሕይወታችን ሕይወት መንፈስ ቅዱስ ነው። ያችን የምናቃት ልጅ አይደለችም። የሕይወታችን ሕይወት የነፍሳችን ነፍሱ እግዚአብሔር መንፈስ ቅዱስ ነው። ዘፈን የሚከለከለው የእግዚአብሔር ክብር ለፍጡር ስለሚሰጥበት ጣዖት አምልኮ ስላለበት ነው። ጣዖት አምልኮ ማለት ለሚንቀሳቀሰውም ሰው ለግዙፉ መስገድ ነው። የሕይወታችን ሕይወት ማን ነው? መንፈስ ቅዱስ ነው። እንኳን ለእኛ አይደለም ለእጽዋትም ልምላሜያቸው እሱ ነው። ለባህር አሶች፣ ለምድር እንስሶች ሕይወታቸው መንቀሳቀሻቸው እግዚአብሔር መንፈስ ቅዱስ ነው። ዘፍጥረት ምዕራፍ አንድን ስታነቡ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። ይሄ መስፈፍ ዘይት በውሃ ላይ እንደሚሰፋው ያለ መስፈፍ አይደለም። ይሄ መስፈፍ ንስር ለመብረር ክንፎቹን እንደሚዘረጋ ያለ የመብረር ዝግጅት ነው። ለተፈጠረው ዓለም ሕይወት ለመስጠት የእግዚአብሔር መንፈስ በዝግጅት ላይ ነበረ። ይህንን ኢዮብ ደግሞ ይገልጽልናል። የኢዮብ መጽሐፍ በመንፈሱ ሰማያት ውበትን አገኙ ይላል። አይደንቅም ወገኖች? ብርሃኑ ጣራ ላይ እንዲቀመጥ ያደረገው፣ ፀሐይ ጨረቃ በመኖሪያቸው እንዲሆኑ ያደረገው መንፈስ ቅዱስ ነው። ውበት ማለት ምን ማለት ነው ካላችሁ፣ ውበት ማለት መቅለም አይደለም። ውበት ማለት ቦታው በቦታው መሆኑ ነው። የዚህ ዓለም ውበት ፀሐይ ላይ መሆኗ ነው። አምፖሉን አውርዳችሁ ታች ውበት አይደለም፣ ጥቅምም አይሰጥም። በመንፈሱ ሰማያት ምን አገኙ? ውበት አገኙ። በሌላ ቋንቋ ውበት ማለት ጠቃሚነት ነው። ተውቤያለሁ ብሎ አልነካም አልራመድም ማለት አይደለም። ውበት ጠቃሚነት ነው። መንፈስ ቅዱስ ውሃ ነው። በውሃ ተመስሏል። ውሃ ያነጻል። መንፈስ ቅዱስም ከሚከስ አእምሮ ነፃ ያወጣል። እናንተ በክርስቶስ ደም ስለተዋጃችሁ ቤተ ክርስቲያን በየቀኑ ስርየትን ስለምታውጅላችሁ እግዚአብሔር ይፍታችሁ ስለምትባሉ ብዙ አይሰማችሁም። በበደል እስር ውስጥ ያሉ በጣም የሚሰቃዩ ሰዎች አሉ። በምድር ላይ ከባድ ከባድ የሚባሉ ህመሞች አሉ። አንደኛ የምጥ ህመም በምድር ላይ ከባድ ነው። ሁለተኛ የአጥንት ስብራት በምድር ላይ በጣም ከባድ ነው። ከነዚህ ሁሉ የሚከብደው የበደለኝነት ስሜት ነው። ህመም አለው፣ ስቃይ አለው። ሰው ራሱን ሊፈታ አይችልም። ለዚህ ነው ካህናቱ እግዚአብሔር ይፍታ የሚሉት። የሚፈታ እግዚአብሔር ነው። ከበደል እስራት መንፈስ ቅዱስ ከበደል እስራት ይፈታል። ከኃጢአት ቆሻሻነት ያጥባል። ያን ጊዜ እፎይታ ይገኛል። ሺህ የገደለም
አስር የገደለም ምህረት የሚያገኘው መንፈስ ቅዱስ ጋር ብቻ ነው። የሰው ልጅ ፍርድም ገንዘቡ አይደለም፣ ግን ሲፈርድ ይውላል። መማርም ገንዘቡ አይደለም፣ የወደደውን ነፃ ነው ይላል። ስንታረቅ የምንለው ነገር አለ አይደለ? ይቅር በሉኝ ብለው እግር ላይ ሲወድቁ ይመልሳሉ ወላጆቻችን። የአሁኑ ትውልድ እንጃ። እግዚአብሔር ሁላችንም ይቅር ይበልን። በምድር ላይ ይቅርታ ሰጪና ተቀባይ የለም። ሁሉን ይቅር የሚል እሱ ነው። አንተ በዚህ ብትበድለኝ እኔ በሌላ እሱን በድየዋለሁ። አንተ የምበድልህ እኔ በደልከኝ፣ እኔ የማይበደለውን ጌታ ነው የበደልኩት። ሁላችንን እግዚአብሔር ይቅር ይበለን። የምድር ሰላሟ እግዚአብሔር ሁላችንን ይቅር ይበለን ነው። እሱ ነው እሷ ነች ምድርን ሰላም አያደርግም። መወነጃጀል ምድርን ሰላም አያደርግም። መካሰሱ ምድርን ሰላም አያደርግም። መንፈስ ቅዱስ የህይወት ውሃ ነው። ውሃ ያረካል፣ መንፈስ ቅዱስም ያረካል። የበቃኝ ኑሮ የምንኖረው እግዚአብሔር መንፈስ ቅዱስ ሲቆጣጠረን ነው። አለበዚያ እያለን የሌለን ስሜት ነው የሚሰማን። ረሃብ መጣብ፣ ችግር ፈረሰኛ ሆኖ ደረሰብን የሚለን በዚህ ዓለም ላይ ምንም የሌላቸው በመንፈሱ ግን ሁሉ እንዳላቸው የሚሰማቸው አሉ። ብዙ እያላቸው ምንም እንደሌላቸው የሚሰቃዩ ሰዎች አሉ። የሚያረካ መንፈስ ቅዱስ ነው። መንፈስ ቅዱስ የልብ አምላክ ነው። በልብ ላይ የሚነግስ ነው። አውሮፕላን ብትገዙ ውስጡ ትገባላችሁ እንጂ አውሮፕላኑ ውስጣችሁ መግባት አይችልም። ውስጣችን የማይገባ ነገር ሊያረካን አይችልም። ቁሳቁስ አያረካም። ገንዘብ ቁጥር ነው አያረካም። የሚያረካ እግዚአብሔር መንፈስ ቅዱስ ነው። ወገኖቼ መኖርን በሆዳችን ሳይሆን በህሊና ሰላማችን እንለካው። እንደው የልብ አቀማመጡ አለ አንድ ሰው ሲናገር ነው መሰለኝ፣ አንብቤ መሰለኝ። ልብ አቀማመጡ ልብ ስትይዋት ከጭንቅላት ለልብ የሚቀርበው ምንድን ነው? ሆድ ነው። ስለዚህ ልብ ሁል ጊዜ ለሆድ እያደላ ለጭንቅላት ለአይምሮ እረፍት እያደላ አይደለም ያለው። ይሄ የአንድ ሰዓት እረፍታችሁ ነው። ይሄ የሁለት ሰዓት ሰው በህይወት ዘመኑ አንዴ ተመኝቶ ያላገኘው ነው። የያዝነውን ነገር ለማወቅ ማጣት የለብንም። እግዚአብሔርን ማመስገን አለብን። ቃሉን ስለሰጠን፣ መንፈሱን ስለሰጠን፣ የቤተ ክርስቲያን ተመላላሽ ታካሚ ስለሆንን። ታካሚዎች እኮ ነን ወገኖች። ቤተ ክርስቲያን ቤተ ህሙማን ናት። መንፈሱ የሚያክመን የሚፈውሰን ነው። መንፈስ ቅዱስ በውሃ ተመስሏል። ውሃ ቆሻሻችንን ወስዶ ንጽህናውን ይሰጠናል። ይሄ ሁሉ ቆሻሻ ብሎ አይታዘበንም። ሰው ፊት የምንቆመው በውሃ ነው። በራሳችንም በሰውን ፊት የሚያቆመን ያ ንጹህ ውሃ የሚያጠራው እግዚአብሔር መንፈስ ቅዱስ ነው። መኖርን ያለ ውሃ አስቡት የሚባል ነገር አለ። ጤናን ከገንዘብ ውሃን ከቀለብ የሚቆጥረው የለም ይባላል። የወር አስቤዛችሁን ስትጽፉ ውሃ ብላችሁ አታስገቡ። ጤናን ከገንዘብ ውሃን ከቀለብ የሚቆጥረው የለም። ያለ ውሃ ግን እጅ እግር የለም። ያለ መንፈስ ቅዱስ ክርስትና የለም። ይሄ ብቻ አይደለም ወገኖቼ፣ ውሃ ረጅም ርቀት ነው የሚሄደው። የእኛ የድንበር ጠብ አይመለከተውም። ተከዜ የሚባለው ይነሳል ወገኖቼ፣ ሌላ ድንበር አልፎ ነው የሚሄደው። አባይ ይነሳል ከኢትዮጵያ እንደገና በሙ ተጉዞ ሱዳንን አልፎ ግብፅና ሜዲትራኒያን ይቀላቀላል። ውሃ ድንበር የለው። መንፈስ ቅዱስ ድንበር የለው። የሁሉ አምላክ ነው። በእውነት እኔ ሀገራችን ስመ እግዚአብሔር የሚጠራባት በዓለም ላይ 365 ቀን ስመ እግዚአብሔር የሚጠራባት የጌታ ስጋና ደም የሚፈተትባት ልዩ ሀገር ናት። እግዚአብሔር ግን ልዩ ሀገር የለው። ምድርና ሞላው የእሱ ነው። ኢትዮጵያ ላይ እግዚአብሔርን ለማሰር ሙከራ እናደርጋለን። እሱ አይታሰርም፣ አይታሰርም ወገኖቼ። እግዚአብሔር ስፉ አምላክ ነው።
የሁሉ አምላክ ነው። የኬንያዎች አምላክ ነው። የሱዳኖች አምላክ ነው። ይህንን ለመቀበል አሁንም በአንድ ትምህርት አይገባንም ወገኖቼ። ብዙ ጊዜ መከለስ አለብን። እግዚአብሔርን የኢትዮጵያ ብቻ አምላክ አድርገነዋል። ሁሉ ፍጥረቱ ነው ወገኖቼ። እንኳን የሰው ልጅ እንስሳ በበረዶ ውስጥ የተቀመጠው ድብ እንኳ ለእግዚአብሔር ይቆጨዋል። እግዚአብሔር የሁሉ አምላክ ነው። ድንበር የለውም። ውሃ ድንበር የለውማ። የዋዊ ሸበሌ በዚህ ይወርዳል። ሶማሌ ነው የምታገኙት። ተጣልተናል። ይኸው በአየር ክልል አትለፉ ተብላ ብዙ ውሃ ይሰማም ይሄዳል። ውሃ ድንበር የለውም። መንፈስ ቅዱስ ድንበር የለውም። አንዳንዴ የጠላነውን ሰው እንዲጠላልን እንፈልጋለን። የጠላነውን ጎሳ፣ የጠላነውን ቋንቋ እንዲጠላ እንፈልጋለን። መንፈስ ቅዱስ ድንበር የለውም። የሁሉ አምላክ፣ የሁሉ ወዳጅ፣ ለሁሉ ሲሰፍር የማይጎልበት ነው። ስለዚህ መንፈስ ቅዱስ በውሃ ተመስሏል። ማንም የተጠማ ቢኖር ወደ እኔ ይምጣ። ወልድ የሚያረካን በመንፈሱ ውሃነት፣ በመንፈሱ ጸጋ ነው። ውሃ የሚያነጻ ነው። ውሃ የሚቀድስ ነው። ውሃ የሚያጥብ ነው። ውሃ የሚያጠራ ነው። ውሃ የሚያረካ ነው። በምድር ላይም ትልቅ ግብዣ ውሃ ነው። የመንፈስ ቅዱስን ሰላም መለዋወጥ ትልቅ ግብዣ ነው። ሰው ስልክ አንስቶ ሰው መንገድ አግኝታችሁ ሰላም ለእናንተ ይሁን ሲለን የሚሰማን ነገር አለ። ልባችን እፎ ይላል። በበረሃ የዛለው በዋዒው የጠወለገው ማንነታችን ጉልበት ማግኘት ይጀምራል። እግዚአብሔር መንፈስ ቅዱስ የሚያረካ ሰላም የሚሰጥ ነው። እንቀጥላለን። ርዕሳችን የመንፈስ ቅዱስ ምንድን ነው? ወቀሳ ነው። መንፈስ ቅዱስ የሚወቅሰን አንዱ ያላችሁን አላወቃችሁበትም ብሎ ነው። ያላችሁን፣ የተሰጣችሁን፣ የሌላችሁን ለማግኘት መስፈርቱ ያላችሁን ማወቅ ነው። ያላችሁን ስታውቁት ደግሞ የጎደላችሁ ትንሽ ነው። ሚሊዮን ዓመት ብንኖር ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። እሱም ያገኘ ነው፣ የነፍሳችን ድህነት ነው። ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን እናመሰግንሃለን፣ ስለ ጊዜው፣ ስለ ሰዓቱ፣ ስለ ወራቱ። ክብር ምስጋና በማደሪያህ ላንተ ይሁን። ይህን ጊዜ ስለሰጠህን፣ በስምህ ስለሰበሰብከን፣ አምላክም አባትም መጽናናትም ስለሆንከን እናመሰግንሃለን። እንደ ቸርነት አሁንም በመንፈስህ ባርከህናል። እንደገና ባርከን፣ ምህረት ይቅርታ ትከተለን። በሰማነው ቃል ሀገራችን፣ ህዝባችን፣ ወገናችን ሁሉ የተባረከ ይሁን። የልቦናችንን መሻት እንደ መሻት ፈጽምልን። ያለንን እንድናስተውል፣ ስላለን ነገር እንድናመሰግንህ ጸጋህን አብዛልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።